The Voice of America. በኢትዮጵያ ደቡብ ክልል በጌዲዮ ዞን በሶስት ወረዳዎችና የተለያዩ ከተሞች በዲላ በርጋ ጸፌ በወናጎና በፍታ ነገስት በተፈጠረ ግጭት ከአካባቢው ተወላጆች በተሰነዘረብን ድንገተኛ ጥቃት ቁጥራቸው ለጊዜው ያልታወቁ ሰዎች ተገደሉ፣ ንብረታችን ተቃጠለ፣ አሁን ቤተክርስቲያን ከተጠለልን አራት ቀናችን ነው ሲሉ ያነጋገርናቸው ነዋሪዎች አስረድተዋል። የክልሉ መንግስት ግጭቱ የተነሳው በነጋዴው ማህበረሰብና በጌዲዮ ዞን ህብረት ስራ ማህበር መካከል በነበረ የመሬት ክርክር ምክንያት እንደሆነ ገልጾ የ23 ሰዎች ህይወት ጠፍቷል ብሏል። ጽዮን ግርማ ዘገባ አላት። በደቡብ ክልል በጌዲዮ ዞን በፍትሃ ገነት ነዋሪ ሆኑና ያነጋገርናቸው ነዋሪዎች እንደተናገሩት በዚህ አካባቢ በ1998 ዓ.ም ተመሳሳይ ግጭት ተከስቶ እንደነበር ይናገራሉ። ከ10 ዓመት በኋላ ባለፈው ሳምንት ከእረቡ ጀምሮ በዞኑ 3 ወረዳዎች ባሉ ከተሞች በዲላ፣ ይርጋ ጨፌ፣ ወናጎ፣ ፍትሃ ገነትና በወረዳው አቅራቢያ ባሉ ከተሞች ያልተጠበቁ ጥቃቶች እንደተሰነዘሩባቸው ይናገራሉ። ስማቸው እንዳይጠቀስ የጠየቁና በቦታው ከ16 ዓመት በላይ መኖራቸውን የሚናገሩት አንድ የአካባቢው ነዋሪ አርብ ዕለት ደረሰብኝ ያሉትን ይናገራሉ። የአራት ልጆች እናት ነኝ ይላሉ። ፈረሱን ቤቴ ውስጥ ሳለኩብን ቀርቅረውብን ዘግተውብን እኮ ነው። በመስኮት ነው በቃ ወላፈኑ ሲያፍነን በመስኮት በኩል መስኮቱ በሩ ከውስጥ ስለሆነ እንትማ የሚከፈተው በዛ በኩል ነው የወጣ ነው። ከውጭማ አቀረቀሩብን። ምንም ነገር ንብረት የለን፣ ምን የለን። ቤተክርስቲያን ሚካኤል ቤተክርስቲያን ይባላል ድንኳን ተሰርቶ እንድናፈናለኝ ከእርጋ ጨፌና ከአገረ ማርያም ምግብ በመኪና የተላከልን ዳቦና ውሃ። ያው እግዚአብሔር ይመስገን ልጆች ብቻ ነው የተረፉልኝ። አንድ ነገር ንብረት የለኝ፣ ምን የለኝ። መኪና ይሄ ተቀብለብኝ ምንም ነገር የለንም ነብዬ ሶስት ሳምንት ሆነ ከወለድኩኝ እና ያንስ ህዝቡ እንዳለ ቤተክርስቲያን ላይ ነው ያለው እና ምን እንደምንምን ማምላክ እንዲሰማን ቅዱስ ሚካኤል እንዲሰማን ብቻ ነው እያልን ያለው። ሌላ የከተማው ነዋሪ እንደሚሉት የአካባቢው ተወላጆች መጤ ናቸው ያሏቸውን የሌላ አካባቢ ብሔረሰብ አባላት በስም እየጠሩ ከተሞቹን እንዲለቁ ሲጠይቁ እንደነበር ገልጸው በዚህም ለጊዜው ቁጥሩን ያላወቁት ሰው ህይወት እንደጠፋ፣ ንብረት እንደወደመና አሁን ለጊዜው ቤተክርስቲያን እንደተጠጉ ይናገራሉ። ፍሳገነት የተፈጠረው ነገር ያው በብሔር በመለየት የተለያየ ንብረት በማውደም የተለያዩ ቤቶች በማቃጠል ሰው በመግደል ምንም በማናቀው ሁኔታ ኢትዮጵያዊነታችንን በመንፈግ ተገለን ይኸው በቤተ ክርስቲያን ክልል ቁጭ ብለናል፣ ይኸው ኖረናል። ምንም የምናውቀው ምክንያት የለም። እኛ መንግስት ይላክብን ወይም ደግሞ እዚህ የተደራጀ ኃይል ይሁን ምንም የምናውቀው ነገር የለም። ብቻ ከጠዋቱ 7 ሰዓት ጀምሮ ሲወርድብን ነው የምናየው ይሄንን ነገር። በዚያ ብዙ ንብረቶች ተጎድተዋል፣ ወፍጮዎች ተጎድተዋል፣ ሳይቶች ተጎድተዋል፣ መፈልፈያዎች ተጎድተዋል፣ ቤቶች ተጎድተዋል፣ የሰው ህይወት አልፏል። ንብረቶች አልቀዋል። መኖሪያ ቤቶች ወድመዋል። አልፎ ተርሞድ ሱቆች ወድመዋል። ብዙ ድርጅቶች ወድመዋል። ግሮሰሪዎች፣ ሆቴሎች ያው የመቃጠል ደረጃ ደርሶባቸዋል። በቤት ውስጥ በእነዚህ በተጠቀሱት ከተሞች ህይወታቸው ያለፈውን ቁጥር እስካሁን ማወቅ እንዳልቻሉ የሚናገሩት ነዋሪዎቹ ጥቃቱ በአካባቢው የኖሩ የአማራ፣ የኦሮሞ፣ የትግራይ፣ የጉራጌና ሌሎች ነዋሪዎች ይውጡልን የሚል እንደሆነ ይናገራሉ። ነዋሪዎቹ የተፈጸመው ግድያ እጅግ አሰቃቂ በሆነ ድብደባ እንደሆነ ገልጸው ቤቶቻቸው ሙሉ በሙሉ መውደሙንም ይናገራሉ። የክልሉ መንግስት ቃል አቀባይ ወይዘሮ ሂክማ ሄረዲን ግጭቱ የተቀሰቀሰው በነጋዴው ማህበረሰብና በጌዲዮ ዞን ህብረት ስራ ማህበር በኩል በተፈጠረ የመሬት ክርክር ነው ይላሉ። አሁን ሁኔታው ተረጋግቷልም ይላሉ። 23 ሰዎች ህይወታቸው አልፏል። አንደኛ ከፍተኛ የሆነ ድብደባ ደርሶባቸው ህይወታቸውን ያጡ አካላት አሉ። ሁለተኛ ደግሞ ስለት ነገር ባለው ነገር ተወግተው ህይወታቸው ያለፈበት ለና ቀላል ቁጥር አይደለም። 23 ሰዎች ህይወታቸው ያለፈበት አግባብ ነው ያለው። ቤቶች ተቃጥለዋል። ቤቶቹ እንደገና ንብረቶችም ተዘርፈዋል። ሰው በዚህ ሂደት ውስጥ ከ20-25 ሺህ የሚሆን ህብረተሰብ ቤቱ የተቃጠለውም ያልተቃጠለውም በጉዳዩ ተደናግጦ አካባቢውን ለቆ ወጥቷል። ግን ያው ሄዶ ህብረተሰብ ውስጥ ነው የተጠለለው፣ ሌላ አካባቢ አይደለም። ህብረተሰቡ ራሱ ነው አቅሙ በፈቀደ ልክ መጠለያም ምግቦችንም አቅርቦ እነዚህን አካላት አስጠልሎ ያለውና
ከዚህ ቀጥሎ ነው መንግስት የደረሰላቸው ማለት ነው። አሁን ላይ በሚገባ መደበኛ የለተለተ ተግባራቸውን የመንግስት ሰራተኛው ማገልግሎት መስጠት ጀምሯል። እንደገና ደግሞ የተቋረጠ የትራንስፖርት አገልግሎትን መስጠት የጀመረበት አግባብና ነዋሪዎቹ ለተፈጸመው ድርጊት መንግስትና የክልሉን ፖሊስ ተጠያቂ ያደርጋሉ። አደጋው ሲደርስብን ፖሊስ ዝም ብሎ አይቷል ይላሉ። ነዋሪዎቹ እንደሚሉት እንዲያለ አደጋ በ1998 ዓመተ ምህረት እንደደረሰባቸውና አሁን ደግሞ ድንገት ከ10 አመት በኋላ እንደተፈጸመባቸው ነው። ከዛ በፊት ግን ከአካባቢው ተወላጆች ጋር እቁብም እድርም ቀብርም ሁሉንም ማህበራዊ ኑሮ በጋራ እንደሚኖሩ ይናገራሉ። የነበረን ግንኙነት ከክልሉ ጋራ ህዝቡ ጋራ ማለት ነው በጌዲዮ ህዝብ ጋራ እድራችን አንድ ላይ ነው። ሲሞቱ ተቀባብረን ነው። ሁሉምናችን ሰላም ነው። ያው እድር እቁብ ሁሉምናን ግን አብረን ነን። ምንም የምንለይበት ነገር አንድችን ነገር የለም። ልዩነታችን ብቻ በቃ ይሆን አደጋ ሲደርስ እኛን ለማስወጣት እኛን ለማቃጠል እኛን ለማጥፋት ብቻ ነው። ነዋሪዎቹ እንደሚሉት ለዚህ ሁሉ መንስኤም የአካባቢው ፖሊስ ነው ይላሉ። አሉ ያውቁታል እኮ እነሱ ናቸው እኮ አስተባብሮ እንድንወድም ያደረገው እንዲቃጠልም ያደረገው የቀበለው አካልና የመንግስት አካላት የሚባሉ ናቸው። ራሳቸው ፖሊሶች ናቸው። ምንም መፍትሄ የለንም። ምንም ዋስትና የለንም እኮ ለህይወታችን ምንም ዋስትና የለንም። ዋስትና የሰጠን መንግስትም የለም እስካሁን። የክልሉ መንግስት ወይዘሮ ሂክማ ሄረዲን ይህን ከእውነት የራቀ መረጃ ነው ብለው ያስተባብላሉ። ነዋሪዎቹ አሁን ባዷችንን ቀርተናል፣ ማን እንደሚደርስልን አናውቅም ይላሉ። በሌላ በኩል ዛሬ በባህር ዳር ከተማ ለአምስት ቀናት የሚቆይ የቤት ውስጥ መቀመጥ አድማ መጠራቱን የባህር ዳር ከተማ ነዋሪዎች ለአሜሪካ ድምጽ ተናግረዋል። አንድ ስሙ እንዲገለጽ ያልፈለገ የባህር ዳር ከተማ ነዋሪ በዚህ ጥሪ መሰረትም ዛሬ በከፊል ከተማ ውስጥ አድማ መኖሩን ይናገራል። ሆቴሎች ምናምን ዝግ ናቸው። ዛሬ ዝግ ናቸው። ትልልቅ ሆቴሎች፣ አንዳንድ መስሪያ ቤቶች ምናምን ብቻ ክፍት ናቸው እንጂ ገበያ ማዕከል ምናምን በሙሉ ዝግ ነው። ትራንስፖርት ግን በከፊል ከጠዋት ነበረ፣ ከሰዓት የተወሰነ ቀነስ አድርጓል እንጂ እንደዚሁ። ይህንን ለማጣራት የክልሉ መንግስት ቃል አቀባይ አቶ ንጉሱ ጥላሁንን ለማግኘት ያደረግነው ሙከራ አልተሳካም። በነገው ምሽት የተሟላ መረጃ ይዘንላችሁ ለመቅረብ ጥረት እናደርጋለን።